ఏ ఆవాను గీత ఎముతానే పుష్పాలు కొనుటు సాలేక ఇత శక్తి నిమ్మిరద అజ్ఞాత నిమ్మ్యాతాది నిమ్మ్యానస మోజన కఫా యసితానోత్న కొర్తన సౌతన దేవతని సత አቤቱ ወዳንተ እንለምናለን። ጠላታችን ፍቅር መቃብርና ተቀጣጠሩ ሁላችንም ማለት ነው። ሞትን ያጠፋ የሰይጣንን ወጥመድ ቆርጦ ለሰው ክብር ሕይወትን የሰጠ አቤቱ ወዳንተ እንለምናለን፣ እንማልዳለን። ለዘላለም የማትሞት ነህ፣ የሕይወትን ሳጥን ባንተ ዘንድ ነው። በሃይማኖት ስለሞቱ ስለቀደሙ አባቶቻችን ስለ ጳጳሳት አለቆችና ስለ ኤጲስቆጶሳት ስለ ቀሳውስትና ስለ ዲያቆናት ስለ አለቆችና ስለ መዘምራን ስለ ደናግልና ስለ መነኮሳት ስለ ሕፃናት ስለ ባልቴ ስለ ባለቤቶችና አባትና ስለሌለው ስለ አገልጋያችን ስለ ሕዝበ ክርስቲያን ስለ አገልጋያችን ስለ ሕዝበ ክርስቲያን ስለ አገልጋያችን ስለ ሕዝበ ክርስቲያን ከወገኖች ለይተህ በእውነትና በሚገባ ስለጠራቸው በዚህ ቦታ ስላሉ ሰዎችም ሁሉ በለመለመ ቦታ በረፍትን በረፍት ውሃ ዘንድ በአብርሃምና በይስሐቅ በያዕቆብም አጠገብ ነፍሳቸውን አሳረ። ስለ አገልጋዮ ስለ ሕዝበ ክርስቲያን ስለ አገልጋዮች ስለ ሕዝበ ክርስቲያን ስለ አገልጋዮ ስለ አገልጋዮች ስለ ሕዝበ ክርስቲያን ረፍትን ለመስጠት ስልጣን ያለ አምላካችን እግዚአብሔር አንተነ ስለሞቱ አባቶቻችን የጳጳሳት አለቆችና ስለ አባቶቻችን ስለ ጳጳሳት ስለ አባቶቻችን ስለ ኤጲስቆጶሳት ስለ አባቶቻችን ስለ ቀሳውስት ስለ ወንድሞቻችን ዲያቆና ስለ አባቶቻችን መነኮሳት ስለ ወንድሞቻችን ስለሆኑ ስለ ዝሙሉ እህቶቻችን ስለሆኑ ስለ ሴቶችን ዘንድ እግዚአብሔር መንግስተ ሰማያት መስራችን ያሳረው ዘንድ ታሪካችን የማይሰረግን ዘንድ ሁሉን የምትይዝ አምላካችን እግዚአብሔር ሆይ ስለሞቱ ስለ ወንዶችና ስለ ሴቶች አገልጋዮች እንለምናለን፣ እንማልዳለን። ስለ አገልጋዮች ስለ ሕዝበ ክርስቲያን ነፍሳቸውን በለመለመ ቦታ በረፍቱ ዘንድ በአብርሃም በይስሐቅ በያዕቆብ አጠገብ በመንግሥተ ሰማያት አሳረ። ወደ ብርሃን በሚመሩ በመላእክት መሪነት በዘላለማዊት ማደሪያ ውስጥ ነፍሳቸውን አሳድር። ሥጋቸውንም ትንሣኤን በሠራበት በቀጠሮ ቀን አስነሳን። የማይታበል ተስፋ ቅዱስ ብሩክ እንደመሆኑ መንግሥተ ሰማያትን አደላችን። Amen.
ወንዶችንና ሴቶችን ባሮችን ሁሉ ከበደልም ከመርገም ሁሉ አድናቸው።
በቃላችንም ቢሆን በስራችንም ቢሆን በሐሳባችንም ቢሆን አቤቱ አንተ ምንበት ተወልደን አስተስርየልን አቃለልን ይቅርም በለን። አምላካችን እግዚአብሔር ሆይ አንተ ቸር ሰው ወዳጅ ነህና አቤቱ የተፈታን ነፃ የሚወጣን አድርገን ወገኖችን ሁሉ ፍታቸው። አንተ የመሆን እኔንና ባሪያን ፍታኝ። ክቡር የሚሆን የጳጳሳት አለቃ አባ መርቆሬዎስን አባ ማትያስን አስበው። ብፁዕ የሚሆን አባ መልከጼዴቅን አስበው። አምላካችን እግዚአብሔር ለብዙ ዘመናት ለረጅም ወራት በእውነትና በሰላም መጠበቅን ጠብቅልን። አችን ኢትዮጵያን አስባት። የሚጣላትና ጠላቶቿን ፈጥና አስገዛላት። የጳጳሳቱን አልሞ ጳጳሳቱን ኤጲስቆጶሳቱን ቀሳውስቱንና ዲያቆናቱን አባና አባቢዎችና መዘምራኑን ደናግሉንና መነኮሳቱን ባሰቶቹና አባትና ተሞቱባቸውን ወንዶችንና ሴቶቹን ሽማግሌዎቹንና ልጆቹን ክብር ፍረምቶን በዚህ ቤተ ክርስቲያን ያሉትንም የቆሙትንም የክርስቲያን ወገኖች ሁሉ ክርስቶስን በማመን አጽናቸው። አቤቱ አምላካችን እግዚአብሔር ሆይ በቀናች ሃይማኖቱ ነው የሞቱትና ያረፉትን አባቶቻችንና ወንድሞቻችንን እህቶቻችንን ሁሉ አስባቸው። ነፍሶቻቸውንም በእነ አብርሃም በእነ ይስሐቅ በእነ ያዕቆብ አጠገብ አኑር። እኛንም ከኃጢአት ሁሉ ከመርገምም ከበደልም ሁሉ ከክደትም ሁሉ በአሰር ከመማለም ከመገዘትም ሁሉ አድነን። በክደትና በርኩሰት ካላውያንና ከአረማውያን ጋር አንድ ከመሆን አድነን። አቤቱ ጥበብንና ኃይልን ልብንና ልቡና እውቀትንም ስጠን። እንግዲህ ከሚፈታተን ከሴጣን ስራ ሁሉ እስከ ዘላለሙ እንርቅ እንሸሽም ዘንድ ስጠን። አቤቱ ሁል ጊዜ ፈቃድንም ውድንም እንሰራ ዘንድ ስጠን። ስማችንንም በመንግሥተ ሰማያት በሕይወት መጽሐፍ ከቅዱሳንና ከሰማዕታት ሁሉ ጋር ጻፍ። በጌታችን በእሱ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባል። ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘውትርም ለዘላለሙም